እንደምን አላችሁ የአገሬ ልጆች ከአልፋ ሪሰርች ኢንሳይት። ብዙ ጊዜ የመመረቂያ ጽሁፎች የአንደርግራድም ሊሆን ይችላል፣ ማስተርስም ሊሆን ይችላል፣ ፒኤችዲ ክላሶች ላይ በጣም ወሳኙ ነገር ሪሰርች ነው ወይም ደግሞ የመመረቂያ ጽሁፍ ነው። እንግዲህ ይህን የመመረቂያ ጽሁፍ ሲሰራ ብዙ ጊዜ ሰዎች ቻሌንጂንግ ነው ብሎ የሚያስቡት ሪፍረንስ መስራት ነው ወይም ደግሞ ስራቸውን ከሰሩ በኋላ ከጻፉ ፕሮፖዛልም ሊሆን ይችላል ዋናው ቴሲሱን ከሰሩ በኋላ መጨረሻ ላይ ሪፍረንስ መጻፍ በጣም ያስቸግራቸዋል። ለምን ሲባል ቅደም ተከተሎች አሉት። ለመጻፍ ሲሆን ለጆርናል አርቲክል ሲሆን የተለያየ ስለሆነ ብዙ ጊዜ ይህን ነገር በአይምሮ ሚሞራይዝ አድርጎ መስራት ለስህተት ያጋልጣል። ወይም ደግሞ ማኑዋሊ ስንሰራ ብዙ ጊዜ ስህተቶች ይኖራል። ስለዚህ ሰዎች ይህን ስራ ወደ መጨረሻ አድርገው ልክ ሁሉንም ነገር ከሰሩ በኋላ በቃ ጨነቅበታለሁ ብለው ያደርጋሉ። ግን ማኑዋሊ ከመስራት ይሄ ለኢረር ከሚያጋልጠው ነገር ይልቅ የተሻለ መስራት የምንችልባቸው ወይዎች አሉ። ከነዚህ ውስጥ ዋነኛው ደግሞ ምንድነው? የሪፍረንስ ማኔጀርስ ሶፍትዌሮች ናቸው። ወይም ደግሞ ሪፍረንስ ማኔጅ የምናደርግባቸው ሶፍትዌሮች በጣም ብዙ አሉ። ከነዚህ ውስጥ ዞቴሮ ይጠቀሳል፣ ሜንድላይ ይጠቀሳል፣ ኢንድኖት እና የተለያዩ የሪፍረንስ ማኔጀሮች አሉ። ከነዚህ ውስጥ ግን እኔ የምጠቀምበት ዞቴሮ የተሰኘውን ሶፍትዌር። ይህ ሶፍትዌር በጣም ዩዘር ፍሬንድሊ ነው፣ በጣም ኢዚ ነው፣ ከፒሲያችሁ ጋር በጣም ኢዝሊ ኮምፓቲብል ነው እና በጣም ጥሩ የሆነ ሪፍረንስ ማኔጀር ነው። ስለዚህ ከሌሎች የተሻለ ደግሞ የሚያደርገው ከሰብስክሪፕሽን አንጻር ፍሪ ነው እና ኦንላይን አቬለብል የሚሆን ይኸው ኢዝሊ ዳውንሎድ እንደምታዩት ኢዝሊ ዳውንሎድ አድርጋችሁ ፒሲያችሁ ላይ ጭናችሁ ከፈለጋችሁ ለዊንዶውስ ለአይኦኤስም ለፈለጋችሁት መጠቀም የምትችሉበት ነው። እንግዲህ ዞቴሮ የራሱ የሆነ ወርድ አዲን ያለው ዳይሬክትሊ ከምትጠቀሙበት ኦንላይን ላይ ካለ ዳታቤዝ ዳይሬክትሊ ወደ ሪፍረንስ ማኔጀራችሁ ማስገባት ትችላላችሁ በዚህ ሪፍረንስ ማኔጀር። ከዛም በተጨማሪ ደግሞ በፒዲኤፍ ቢሆን ያለውን ዶክመንት ወደ ሶፍትዌሩ ከታችሁ ራሱ ሳይቴሽኑን ሪትራይቭ ያደርግላችኋል እና በጣም ሲምፕል የሆነ ኦልሬዲ ኦንሊ የሚያስፈልገው ያቺን የሳይቴሽን ኢንፎርሜሽን ማውረድ ነው። እሷን ካወረድን በኋላ ራሱ ወርድ ላይ ሪፍረንሱን ይሰራልናል ማለት ነው። ስለዚህ ማኑዋሊ መስራት ከዚህ በኋላ ቀረ ማለት ነው። እንዴት ነው ዞቴሮ የምንጠቀመው? እንዴት ኢንስቶል እናደርጋለን? ለተለያዩ ብራውዘሮች ከዚህ በኋላ በሚኖሩን ቪዲዮዎች ኢንዲቴይልስ እናያቸዋለን። ስለዚህ ይህን ቻናል ሰብስክራይብ አድርጉ፣ አብራችሁን ሁኑ። ታንክ ዩ ጋይስ። በሌላ ቪዲዮ እስከምንገናኝ ሰላም።